የፌዴራሉ መንግስት ጦርነቱን ተገዶ የገባበት መሆኑና ተጨማሪ ደም መፋሰስ ሞትና ውድመትን ለማስቀረት መሆኑን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ዘርዝረዋል። የሰላም ድርድሩ መሰረታዊ ማዕቀፎች ያሏቸውንም ጠቅሰዋል። የሚደረስበት የመጨረሻ ማንኛውም አይነት ውጤት፣ ማንኛውም አይነት መግባባት ወይም ስምምነት ህገ መንግስታዊነትን የሚያስከብር፣ ህገ መንግስታዊ ስርዓቱ ሙሉ ለሙሉ እንዲከበር የሚያደርግ፣ በህገ መንግስት ውስጥ የተካተቱት መርሆች፣ ድንጋጌዎች፣ ተቋማት እንዲከበሩ የሚያደርግ ውጤት መሆን እንዳለበት አጽንኦት ተሰጥቶታል። በሁለተኛ ደረጃ የተነሳው ማዕቀፍ የሰላም ንግግሩ ሂደቱም ሆነ ውጤቱ የሀገርን መሰረታዊ ጥቅሞች፣ የሀገርን ሉዓላዊነት ጨምሮ የሚያስከብር የሚያስጠብቅ መሆን እንዳለበት አጽንኦት ተሰጥቶታል። በአዲስ አበባ ዩኒቨርሲቲ የሰብአዊ መብቶችና ፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ የብልጽግና ፓርቲን ውሳኔ በበጎ ይመለከቱታል። እያንዳንዱ ግጭት ወይም ጦርነት በባህሪው ያው የመጨረሻ ውጤቱ ሊሆን የሚችለው ሰላማዊ ድርድር እና ውይይት ነው የሚሆነው። የፈለገ አንዱ እንኳ አሸናፊ ቢሆን መጨረሻው ላይ ተሸናፊውም ጋር ወደ ዘላቂ መፍትሄ መሄድ የሚገባ ይሆናል። አሁን እንደውም አሸናፊም ተሸናፊም የሌለበት ሁኔታ ነው ያለው እና ከዚህ አንጻር እንግዲህ እንደ ገዢ ፓርቲ ይህን ጉዳይ አጀንዳ አድርጎ መነጋገሩ የዘገየ ሊባል ካልሆነ በስተቀር መልካም ጅምር ነው ብዬ ነው የምወስደው። ተደራዳሪ ሆኖ የተሰየመው ቡድን የሚመራው በምክትል ጠቅላይ ሚኒስትር ደመቀ መኮንን ሰብሳቢነት ነው። አቶ ተመስገን ጥሩነህ፣ አምባሳደር ሬድዋን ሁሴን፣ ዶክተር ጌዲዮን ጢሞቴዎስ፣ አምባሳደር ሐሰን አብዱል ቃድር፣ ሌትናል ጄኔራል ብርሃኑ በቀለና ዶክተር ጌታቸው ጀንበር ናቸው። ከተደራዳሪው ቡድን ውስጥ አብዛኛዎቹ ቀደም ባለው ጊዜ ከህወሓት ጋር በኢህአዴግ ዘመን የሰሩ ናቸው። ይህንን በተመለከተ ዶክተር ሲሳይ መንግስቴ ምን ይላሉ ብለን ጠይቀናቸው በአዎንታም በአሉታም ተመልክተውታል። ውይይቱ ማን ምን እንደሆነ ይተዋወቃሉና መሸዋወድ አይኖርም። አንዱ ሌላውን አጣሉ ለማለፍ የሚያደርገው ጥረት አይኖርም። የሚሻለውን፣ የሚበጀውን፣ የሚያስማማቸው ነገር ላይ ሊመጡ ይችላሉ ብዬ አስባለሁ። እንግዲህ እንደ ችግር ሊወሰድ የሚችለው አቶ ደመቀን በጠላትነት የመፈረጅ እሱ ነው ጉድ የሰራን እሱ ነው ለዚህ ያበቃን የሚል ዶክተር አብይም ሲመረጥ እንዳይመረጥ ይፈልጉ ስለነበረ ተነቦች ያ ስሜት ሊኖር ይችላል። ስለዚህ በዛ ምክንያት የተወሰነ ለጊዜው የሚፈጥረው እንቅፋት ይኖር ይሆናል። ከዛ ባሻገር ግን እንግዲህ መጀመሪያ ጉዳይ ላይ ስለሆነ የሚወያዩት ሰዎች መተዋወቃቸው ወይም ቀደም ሲል አብረው መስራታቸው አሁን ለሚደረገው ድርድርና ውይይት እንደ ችግር ተደርጎ መወሰድ የለበትም። እንዲሁም እንደ መልካም አጋጣሚ ተደርጎ ሊታይ የሚችልበት ሁለቱም አውቅሽ ናኩሽ ይፈጠር ይችላል። ቅሬታ፣ ጥላቻና በዚያ መልክ መተያየቱ ካለ ለጊዜው ለመግባባት ይቸገሩ ይሆናል። ግን አወያዮች፣ አግባቢዎች በጣም ብቃት ያላቸው ልምድ ያላቸው ከሆኑ ይህን ችግር በቀላሉ ማኔጅ ያደርጉታል ብዬ አስባለሁ። ህወሓት ከዚህ በፊት እንዳለው አንዱ የድርድር አቋሙ ህዝበ ውሳኔ ማድረግ የሚል ነው። ዶክተር ሲሳይ መንግስቴ እንደሚያምኑት ይህ ነጥብ አንዱ የማደናገሪያ ስልት ነው። አሁን ለድርድሩ ምን ብለው እንደ አንድ አጀንዳ አድርገው እንዳነሱትም የማይገባ ነገር ነው። ምክንያቱም እነሱም ህገ መንግስቱ ይከበር እያሉ ነው፣ የፌዴራል መንግስቱም በህገ መንግስቱ መሮ ነው የምደራደረው እያለ ነው። እንደዛ ከሆነ በህገ መንግስቱ የተፈቀደ መብት ስለሆነ አሁን የፌዴራል መንግስት የሚፈቅደውም ከለክለውም ወይም በዚህ ጉዳይ ላይ የተለየ ሀሳብ አንስቶ ሊደራደር የሚችልበት ጉዳይ አይደለም እና እኔ ዝም ብሎ ለማደናገሪያነት ካልሆነ በስተቀር እንደ መደራደሪያ አድርጎ ማቅረቡ ትክክልም አይደለም። በህገ መንግስት ተመልሶ ያደረ ጉዳይም ስለሆነ እሱም መጠቀም ይችላሉ። ከአንድ ዓመት ከመንፈቅ በላይ የዘለቀው የሰሜን ኢትዮጵያው ጦርነት ከፍተኛ የሚባል ሰብአዊና ቁሳዊ ውድመቶችን ማስከተሉም ይታወቃል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። ከሆነ በሰላም ከሆነ ቆንጆ እኮ ነው። ሰላም የሚጠላ የለም። ከመጀመሪያ ሆነ በሰላም ቢሆን እኮ ይሻል ነበር። አሁንም በሰላም ቢጨረስ ጥሩ ነው። ግን እኔ በብልጽግና በኩል ምንም አይነት እምነት የለኝም። ሰላም የሚፈልግ ከሆነ የትግራይ ህዝብ ነዳጅ የመጠቀም መብት አለው። እርዳታ አክሰሳዊ እንዲገባለት መብት አለው። ቴሌ፣ መብራት የመጠቀም መብት አለው። ህዝብ ነው እንደ ህዝብ። ሰላም የሚፈልግ ከሆነ እነዚህን ነበር የሚለቀው መጀመሪያ። አሁን ለሰላም ድርድር ብለን ኮሚቴ አቋቁመናል፣ እንደዚህ አድርገናል፣ በሰላም እንጨርሳለን። እኔ አላምነውም። ባይ ዘ ወይ ስሜ ወልደ ሩፋኤል ብርሃን እባላለሁ። በጀርመን ሀገር ፍራንክፈርት ከተማ ነው የምኖረው። ፌዴራል መንግስት ጉዳዩን በሰላም እፈታለሁ ማለቱ እንደ ዜና ስናየው ጥሩ ዜና ነው፣ በፖዚቲቭ ነው የምንመለከተው። ተግባራዊ ይሆናል ወይ የሰላም ፍላጎት አለ ወይ ብለን ስንጠይቅ ከሰላም ድርድሩን በፊት መደረግ ያለባቸው ብዙ ነገሮች አሉ። እንደ ጀስቸር፣ እንደ ሰላም ምልክት ለምሳሌ ብንጠቅስ አሁን ትግራይ ሁላችንም እንደምናውቀው በሲጅ ነው ያለው። የትግራይ ህዝብ በከበባ ውስጥ ነው ያለው። 360 ዲግሪ ምግብ የለም፣ መድኃኒት የለውም፣ ትራንስፖርትም የለም፣ ነዳጅ የለም፣ የስልክ አገልግሎትም የለም፣ የኢንተርኔት የመብራት የሁሉም አገልግሎቶች የሉም።
ብዙ እንግዲህ በዚህ ሁኔታ ነው ያለው። በጨለማ ውስጥ ተከቦ እየኖረ ነው ያለው ለኦልሞስት 2 አመት። እንግዲህ የፌደራል መንግስት ሰላም ፍላጎት ካለው እነዚህን ነገሮች በመፍታት አንዳንዶቹ ብዙም ስራ አይጠይቁምና የህል እርዳታ ለመላክ ብዙም ስራ አይጠይቁምና እነዚህን በመላክ ፍላጎትን ማሳየት ይችል ነበር። ሆኖም ግን እስካሁን አላየነውም። ሁለተኛ ደረጃ ደግሞ በተደጋጋሚ ባለፈው ብዙ ወራት እንዳየነው የፌደራሉ መንግስት ቃል የገባውን ነገር ያለመተግበር ባህሪ እንዳለ ያው ሁሉም ዓለምም ያውቀው ነው። ተከለላ አርገስ እናየው የፌደራል መንግስት በሰላም ፈታለ ማለት ጥሩ ዜና ሆኖ ይተገብራል ወይ ብለን ስንጠይቅ ግን ያለን ስሜት አወንታዊ አይደለም። ኢንጂነር ያቆብ አብርሃ ባላለሁ ስዊዘርላንድ ነው ያለሁት። የብልጽግና ፓርቲ ከትግራይ ጋር ያለውን ችግር በሰላም ለመፍታት ፍላጎት እንዳለው ነው የተናገረው። ግን እኔ ግን እንደ አንድ የትግራይ ተወላጅ በተለየ አንግል ነው የማያለሁት። ምክንያቱም የትግራይ ህዝብ 360 ዲግሪ በከበባ በማስገባት ቤዚክ ሰርቪስስ እንደ ምግብ፣ ባንክ፣ ቴሌኮሙኒኬሽን፣ ኢንተርኔት እና ሌሎች እንዳይገቡለት ከከለከለ በኋላ ለሰላም ቁም ያለው ማለት ለእኔ ያው እንደ ቀልድ ነው የማየው። የብልጽግና መንግስት ኢትዮጵያ ውስጥ ያለውን ችግር በሰላም ለመፍታት እውነትም ፍላጎት አለው ብለን ማመን የምንችለው ከድርድሩ በፊት ሰብአዊ እርዳታ ያለ ገደብ እንዲገቡ የፈቀደ እንደሆነና ለወደሙ ንብረቶች እንዲሁም ደግሞ የትግራይ ባጀት ከ2020 ዓመተ ምህረት ጀምሮ በፈረንጅ አቆጣጠር ማለት ነው አልተለቀቀም ያለው ይህንንም እንዲለቀቅ ያደረገ እንደሆነ፣ ካልሆነ ግን ህዝብን እያስረብሩ እየጨፈጨፉ ምግብ እንዳይበላ እንዳይገባለት ከልክሎ የሰላም ድርድርና ለሰላም ተደራደር ማለት ትልቅ ፌዝ አድርጌ ነው የማየው። ከሆነ በሰላም ከሆነ ቆንጆ እኮ ነው። ሰላም የሚጠላ የለም። ከመጀመሪያው ወደ በሰላም ቢሆን እኮ ይሻል ነበር። አሁንም በሰላም ቢጨረስ ጥሩ ነው። ግን እኔ በብልጽግና በኩል ምንም አይነት እምነት የለኝም። ሰላም የሚፈልግ ከሆነ የትግራይ ህዝብ ነዳጅ የመጠቀም መብት አለው። እርዳታ አክሰሳዊ እንዲገባለት መብት አለው። ቴሌ፣ መብራት የመጠቀም መብት አለው። ህዝብ ነው እንደ ህዝብ። ሰላም የሚፈልግ ከሆነ እነዚህን ነበር የሚለቀው መጀመሪያ። አሁን ለሰላም ድርድር ብለን ኮሚቴ አቋቁመናል፣ እንደዚህ አድርገናል፣ በሰላም እንጨርሳለን። እኔ አላምነውም። ባይ ዘ ወይ ስሜ ወልደ ሩፋኤል ብርሃን እባላለሁ። በጀርመን ሀገር ፍራንክፈርት ከተማ ነው የምኖረው። ፌዴራል መንግስት ጉዳዩን በሰላም እፈታለሁ ማለቱ እንደ ዜና ስናየው ጥሩ ዜና ነው፣ በፖዚቲቭ ነው የምንመለከተው። ተግባራዊ ይሆናል ወይ የሰላም ፍላጎት አለ ወይ ብለን ስንጠይቅ ከሰላም ድርድሩን በፊት መደረግ ያለባቸው ብዙ ነገሮች አሉ። እንደ ጀስቸር፣ እንደ ሰላም ምልክት ለምሳሌ ብንጠቅስ አሁን ትግራይ ሁላችንም እንደምናውቀው በሲጅ ነው ያለው። የትግራይ ህዝብ በከበባ ውስጥ ነው ያለው። 360 ዲግሪ ምግብ የለም፣ መድኃኒት የለውም፣ ትራንስፖርትም የለም፣ ነዳጅ የለም፣ የስልክ አገልግሎትም የለም፣ የኢንተርኔት፣ የመብራት፣ የሁሉም አገልግሎቶች የሉም። ብዙ እንግዲህ በዚህ ሁኔታ ነው ያለው። በጨለማ ውስጥ ተከቦ እየኖረ ነው ያለው ለኦልሞስት 2 አመት። እንግዲህ የፌዴራል መንግስት ሰላም ፍላጎት ካለው እነዚህን ነገሮች በመፍታት አንዳንዶቹ ብዙም ስራ አይጠይቁምና የእህል እርዳታ ለመላክ ብዙም ስራ አይጠይቁምና እነዚህን በመላክ ፍላጎትን ማሳየት ይችል ነበር። ሆኖም ግን እስካሁን አላየነውም። ሁለተኛ ደረጃ ደግሞ በተደጋጋሚ ባለፈው ብዙ ወራት እንዳየነው የፌዴራሉ መንግስት ቃል የገባውን ነገር ያለመተግበር ባህሪ እንዳለ ያው ሁሉም ዓለምም ያውቀው ነው። ጠቅላላ አድርገን ስናየው የፌዴራል መንግስት በሰላም ፈታለ ማለቱ ጥሩ ዜና ሆኖ ይተገብረዋል ወይ ብለን ስንጠይቅ ግን ያለን ስሜት አወንታዊ አይደለም። ኢንጂነር ያቆብ አብርሃ እባላለሁ። ስዊዘርላንድ ነው ያለሁት። የብልጽግና ፓርቲ ከትግራይ ጋር ያለውን ችግር በሰላም ለመፍታት ፍላጎት እንዳለው ነው የተናገረው። ግን እኔ ግን እንደ አንድ የትግራይ ተወላጅ በተለየ አንግል ነው የማያለሁት። ምክንያቱም የትግራይ ህዝብ 360 ዲግሪ በከበባ በማስገባት ቤዚክ ሰርቪስስ እንደ ምግብ፣ ባንክ፣ ቴሌኮሙኒኬሽን፣ ኢንተርኔት እና ሌሎች እንዳይገቡለት ከከለከለ በኋላ ለሰላም ቁም ያለው ማለት ለእኔ ያው እንደ ቀልድ ነው የማየው። የብልጽግና መንግስት ኢትዮጵያ ውስጥ ያለውን ችግር በሰላም ለመፍታት እውነትም ፍላጎት አለው ብለን ማመን የምንችለው ከድርድሩ በፊት ሰብአዊ እርዳታ ያለ ገደብ እንዲገቡ የፈቀደ እንደሆነና ለወደሙ ንብረቶች እንዲሁም ደግሞ የትግራይ ባጀት ከ2020 ዓመተ ምህረት ጀምሮ በፈረንጅ አቆጣጠር ማለት ነው አልተለቀቀም ያለው ይህንንም እንዲለቀቅ ያደረገ እንደሆነ፣ ካልሆነ ግን ህዝብን እያስረብሩ እየጨፈጨፉ ምግብ እንዳይበላ እንዳይገባለት ከልክሎ የሰላም ድርድርና ለሰላም ተደራደር ማለት ትልቅ ፌዝ አድርጌ ነው የማየው።